የዩቱዩብ ቻናላችሁን በፍጥነት ማሳደግ ትፈልጋላችሁ? የዩቱዩብ ቻናላችሁን በአጭር ጊዜ ውስጥ ሞኔታይዝ ማድረግ ትፈልጋላችሁ? ኢኔሴንስ በአጭር ጊዜ ውስጥ 4000 ዋቺንግ አወር እና 1000 ሰብስክራይበር ማግኘት ትፈልጋላችሁ? የዩቱዩብ ቪዲዮአችሁን ከመጀመሪያ የዩቱዩብ ሰርች ሪዛልት ፔጅ ላይስ እንዲመጣ ትፈልጋላችሁ ወይስ ማግኘት ትፈልጋላችሁ? የዩቱዩብ ቪዲዮአችሁን ዩቱዩብ ሳጀስትድ ፔጅ ላይ እንዲመጣ ትፈልጋላችሁ? ለነዚህ ለአራቱ ጥያቄዎች መልሳችሁ አው ከሆነ you are on the right place and on the right time. This video is for you. Okay, በዛሬው ቪዲዮ ማሳያችሁ ምንድነው ለነዚህ ለአራቱ ጥያቄዎች መልስ የምትሰጥ አንድ አሪፍ የሆነች አፕሊኬሽን አለች። ሁሉም ዩቲዩበሮች ልታውቋትና ልትጠቀሙባት የሚገባ ፊቸሯ ምንድነው? እንዴት መጠቀም እንደምትችሉና እንዴት ዩቲዩብ ቻናላችሁን በአጭር ጊዜ ውስጥ ማሳደግ እንደምትችሉ እንዲሁም ደግሞ እንዴት የዩቲዩብ ቪዲዮአችሁ ሰርች ሪዛልት ፔጅ ላይ መምጣት እንደሚችል ስቴፕ ባይ ስቴፕ አሳያችኋለሁ። ይህ ቪዲዮ ሁሉም ዩቲዩበሮች ሊወዱና ሊጠቀሙበት የሚገባ ቪዲዮ ነው። ስፔሻሊ ጀማሪ ዩቲዩበሮች ከሆናችሁ 4000 ዋቺንግ አወር እና 1000 ሰብስክራይበር ያስፈልጋችኋል ለዋይፒፒ ፕሮግራም ሳይን አፕ ለማድረግ እና በዩቲዩብ ገንዘብ መስራት ለመጀመር ወይም የዩቲዩብ ቻናላችሁን ሞኔታይዝ ለማስደረግ ማለት ነው። ይሄንን ለማድረግ ደግሞ ይህ አፕሎድ ያደረጋችሁት ቪዲዮ ሊደመጥላችሁ ይገባል። ኦኬ፣ አፕሎድ ያደረጋችሁት ቪዲዮ ሊደመጥላችሁ አራት አማራጮች አሉ። የመጀመሪያው አማራጭ የዩቲዩብ ቪዲዮአችሁ በሪሰርች በሚያደርግበት ጊዜ ከዩቲዩብ ሰርች ሪዛልት ፔጅ ላይ መገኘት መቻል አለበት። ኢን ኤሰንስ ዩቲዩብ ፈርስት ሪዛልት ፔጅ ላይ መገኘት መቻል አለበት። ሃው ቱ ግሮ ዩቲዩብ ቻናል የሚል አለ። በዚህ ኪወርድ ሰርች በማደርግበት ጊዜ እዚህ ጋር የሚመጡ ቪዲዮዎች አሉ። ጀስት ቡም እዚህ ጋር ሶስተኛ ደረጃ ላይ ያገኘሁት የኔ ቪዲዮ እንዴት በአጭር ጊዜ 4000 ዋቺንግ አወር በዩቲዩብ ቻናል ማግኘት ይቻላል፣ ሃው ቱ ግሮ ዩቲዩብ ቻናል የሚል ቪዲዮ ነው የሰራሁት። ይህ ቪዲዮ እንግዲህ ሶስተኛ ደረጃ ላይ ያገኘሁት በጣም ነው የሚገርመው። ይሄ እንዴት ሊሆን ይችላል ልትሉ ትችላላችሁ። ምክንያቱም ታይትሌን ታግንና ዲስክሪፕሽንን ኦፕቲማይዝ ማድረግባት አፕ ስላለች ነው። እቺ አፕ ምን እንደሆነች አሳያችኋለሁ። በሁለተኛ ደረጃ ደግሞ ቪዲዮአችሁ እንዲመጣላችሁ የዩቲዩብ ቪዲዮአችሁ ሳጀስትድ ፔጅ ላይ መምጣት መቻል አለበት። ይሄን እንዴት እንደምታደርጉ በዚህ ቪዲዮ አሳያችኋለሁ። ኦኬ፣ አፕሎድ ያደረጋችሁት ቪዲዮ ሊታይላችሁ ከፈለጋችሁ ሶስተኛው አማራጭ ምንድነው? ቪዲዮአችሁን አፕሎድ እንዳደረጋችሁ ወደ ተለያዩ ሶሻል ሚዲያ ፕላትፎርሞች ሼር ማድረግ ይጠበቅባችኋል ማለት ነው። it may be Twitter ሊሆን ይችላል፣ LinkedIn ሊሆን ይችላል፣ or Instagram, Facebook, Telegram and so on። ስለዚህ ወደ እነዚህ ሶሻል ሚዲያ ፕላትፎርሞች ፕሮሞት ወይም ሼር ማድረግ ይጠበቅባችኋል። አራተኛው አማራጭ ደግሞ ምንድነው? ታዋቂ መሆን መቻል አለባችሁ። this sound is crazy። ታዋቂ in essence ራሳችሁን የተለያዩ ሶሻል ሚዲያ ፕላትፎርሞች ላይ ፕሮሞት የምታደርጉ ከሆነ ለምሳሌ ሙዚቀኛ ከሆናችሁ ኦር ደግሞ በጣም በርካታ ሰብስክራይበሮች ካሏችሁ እንዲሁም በአጭር ጊዜ ቪዲዮአችሁ ሊታይላችሁ ይችላል። ወይል በዛሬው ቪዲዮ የማሳያችሁ ምንድነው ይሄንን አፕሊኬሽን ተጠቅማችሁ አፕሎድ ያደረጋችሁት ቪዲዮ እንዴት ከዩቲዩብ ሰርች ሪዛልት ፔጅ ላይ በመጀመሪያ ደረጃ መምጣት እንደሚችልና ሳጀስትድ ፊድ ላይ እንዴት ማግኘት እንደሚችሉ የማሳያችሁ ይሆናል። ቪዲዮአችሁን ሰምበዲ ሰርች በሚያደርግበት ጊዜ ዩቲዩብ ሰርች ሪዛልት ፔጅ ላይ በመጀመሪያ ደረጃ አገኘው ማለትና ሳጀስትድ ፊድ ላይ ቪዲዮአችሁ ተገኘ ማለት አሪፍ የሆነ ተምኔል ወይም የሰዎችን አቴንሽን በቀላሉ ሊስብ የሚችል ተምኔል መስራት ከቻላችሁ በአጭር ጊዜ ውስጥ ዩቲዩብ ቻናላችሁን ማሳደግ ትችላላችሁ ማለት ነው። ስለዚህ ከናንተ የሚጠበቀው አሁን የማሳያችሁን ስቴፕ ተከትላችሁ አፕላይ ማድረግና አሪፍ የሆነ ተምኔል መስራት መቻል ብቻ ይሆናል ማለት ነው። ኦኬ፣ በፊት ግን ለዩቲዩብ ቻናል አዲስ የሆናችሁ በዚህ ዩቲዩብ ቻናል በርካታ የሆኑ ኢንፎርሜሽኖችን አሁንም ለወደፊትም ለናንተ ለማድረስ አቅጄ ተንቀሳቀስኩ እገኛለሁ። ስፔሻሊ እንዴት የዩቲዩብ ፕላትፎርም ማስተር አድርጋችሁ ኦንላይን ላይ የራሳችሁን ፋይናንሻል ፍሪደም እንዴት ቢልድ እንደምታደርጉና በርካታ ኢንፎርሜሽኖችን ለወደፊት እጅላችሁ መጣ ይሆናል። ስለዚህ በየቀኑ አፕሎድ የማድረጋቸው ቪዲዮዎች እንዲደርሷችሁ ሰብስክራይብ አድርጋችሁ የደወል ምልክቷን ማብራታችሁ እንዳትረሱ። ይሄ አፕሊኬሽን እንግዲህ ቱበዲ ክሮም ኤክስቴንሽን ይባላል። አፕሊኬሽኑ በርካታ ፊቸሮች አሉት። ከነዚህም ውስጥ እዚህ ጋር ነው ቶታል ቪው ምን ያክል እንደሆነ፣ ኮሜንት፣ ላይክ፣ ሼር፣ ራንክ ታግ። አሁን እዚህ ጋር 4 ራንክ ያደረጉ ታጎች አሉኝ ይላል። ክሬተር ሳጀስትድ ማለት ሳጀስትድ ፔጅ ማለት እዚህ ጋር ይሄው እዚህ ጋር የሚያመጣላችሁ ነው። ለምሳሌ የኔ ቪዲዮ አንዱ ሳጀስትድ ፔጅ ላይ መጥቶልኛል። ሌላው የሚያመለክተው ደግሞ ናምበር ኦፍ ቪው፣ ናምበር ኦፍ ሰብስክራይበር፣ ምን ያክል ቪዲዮ
ኢንድ ስክሪን አድድ፣ ካፕሽን አድድ፣ ኢንፎ ካርድ ማለት እዚህ ጋር እቺኛው ማለት ነው። ፍሮም ሜኑ ይዘላው ኢንፎ ካርድ። ይሄን ቪዲዮ በምታዳምጡበት ጊዜ ከዚህ ጋር ይመጣላችሁ ማለት ነው። እነዚህ ናቸው ኢንፎ ካርድ። ትዊተር ላይ ሼር ተደርጓል። ያው ትዊተር ላይ ሼር አላደረኩትም። ፌስቡክ ላይም እንደዚሁ ሼር አላደረኩትም። ኮመንት ፒንድ ሆኗል ወይስ አልሆነም? ኮመንት ሀርትድ ሆኗል። ኮመንታው ፒንድ አላደረኩም። ኮመንት ሀርትድ አላደረኩም። ሁለተኛ ደግሞ እዚህ ጋር ደግሞ በእነዚህ ኪወርዶች አውቶ ራንክ አድርጌያለሁ። አሁን በዚህ ኪወርድ ተጠቅማችሁ ሰርች ብታደርጉ ሁለተኛ ደረጃ ታገኛላችሁ። በዚህ ኪወርድ ተጠቅማችሁ ሰርች ብታደርጉ 16ኛ ደረጃ ታገኛላችሁ። በዚህ ኪወርድ 23ኛ ደረጃ። በዚሁ እንደዚሁ ሌላው ደግሞ እዚህን አፕ እንዴት ለምሳሌ እዚህ ጋር አሁን ሃው ቱ ግሮ ዩቲዩብ ቻናል ምን ይሄን ክሊክ በማደርግበት ጊዜ ኦኬ አሁን ኪወርድ ሪዛልት ላይ 20 ፌር ነው። እዚህ ጋር የሚያመለክታችሁ ምንድነው? አሁን እቺ ፌር ነው። ኮምፒቲሽኑ ሰርች ቮሊዩሙ ፌር ነው። ኮምፒቲሽኑ ፖር ነው። በጣም ኮምፒቲሽን አለው። ስለዚህ ራንክ አድርጎ ለመውጣት ይከብዳል ነው የሚለው። ኦፕቲማይዜሽን ስትሪንግዙ ቬሪ ጉድ ነው። ስለዚህ ኦፕቲማይዝ ማድረግ ትችላላችሁ ነው የሚያመለክተው። እዚህ ደግሞ ናምበር ኦፍ ቪዲዮ ኢንሰርት ሪዛልት 37.7 ሚሊዮን ያክል ቪዲዮዎች በዚህ ኪወርድ ሰርች ሲደረጉ ዩቲዩብ ሪዛልት ፔጅ ላይ ይመጣሉ ነው የሚለው። መንዝሊ ኤስቲሜትድ ሰርች ደግሞ 16.4 ሺህ። ይህ የሚያመለክተው 16.4 ሺህ ማለት በዓለም ላይ ያሉ ሰዎች ይህንን ኪወርድ ተጠቅመው በወር ውስጥ ሰርች የሚያደርጉበት ብዛት ነው። ወይም 16400 ጊዜ በዚህ ኪወርድ በወር ውስጥ ሰርች ይደረጋል ማለት ነው። ሌላው ደግሞ ናምበር ኦፍ ቪዲዮ ኢንሰርት ሪዛልት በዚህ ኪወርድ ሰዎች ኪወርድ ተጠቅመው ሰርች በሚያደርጉበት ጊዜ ምን ያክል ቪዲዮዎች ዩቲዩብ ሰርች ሪዛልት ፔጅ ላይ ይገኛሉ ለሚለው ኦልሞስት 37700 ሚሊዮን ያክል ቪዲዮዎች በዚህ ኪወርድ አብሶሉትሊ ሃርድ ቱ ራንክ። ኦኬ ሌላ ኪወርድ መፈለግ መቻል አለባችሁ። ቱበዲ ዋነኛው ጥቅሙ ምንድነው? እዚህ ጋር ሪሌትድ ኪወርድ ያመጣላችኋል። ሪሌትድ ኪወርድ በሚያመጣበት እዚህ ጋር ለምሳሌ how to grow YouTube channel in 2020 ይላል። it is good keyword። እዚህ ጋር how to grow YouTube channel in 2020 በሚለው ኪወርድ ኦቨርኦል ስኮሩን እዚህ ጋር በምታዩበት ጊዜ ጉድ ነው፣ በጣም አሪፍ ነው። there is a decent amount of competition የተወሰነ ኮምፒቲሽን አለ፣ ግን ይሄ ኪወርድ ይደረጋል የሚለው it is good። ስለዚህ እዚህ ጋር ሰርች ቮሊዩሙ ኤክሰለንት ነው። እንደምታዩት እዚህ ጋር ኤክሰለንት ይሆናል። ሌላው ደግሞ እዚህ ኮምፒቲሽን ስኮር አንዌይትድ ኮምፒቲሽን ስኮር ምን ይመስላል የሚለውን ማየት መቻል አለባችሁ። አንዌይትድ ኮምፒቲሽኑ ፑር ከሆነ በጣም ኮምፒቲሽን አለው ማለት ነው። ስለዚህ ሃርድ ራንክ ለማድረግ ዲፊካልት ነው የሚለው። ስለዚህ እዚህ ጋር ግን አሁን ፌር ነው፣ ኮምፒቲሽኑ ፌር ነው። ኢትስ ጉድ፣ በጣም አሪፍ ነው። ሌላው ደግሞ ኦፕቲማይዝ ስትሪንግዙ ማየት መቻል አለባችሁ። ኦፕቲማይዝ ስትሪንግዙ እዚህ ጋር አሁን እዚህ ጋር የሚያመለክተው ምንድነው? ኤክሰለንት ነው የሚለው። ይሄም ማለት ምንድነው? ይህን ኪወርድ how to grow YouTube channel in 2020 የሚለውን ወይም የዩቲዩብ ቻናላችሁን በአጭር ጊዜ በ2020 እንዴት በአጭር ጊዜ የዩቲዩብ ቻናላችንን ማሳደግ እንችላለን የሚለው ታይትላችሁ ላይ፣ ዲስክሪፕሽናችሁ ላይ እንዲሁም ደግሞ ታጋችሁ ላይ ካስገባችሁ ኦፕቲማይዝ አድርጋችሁ ዩቲዩብ ሰርች ሪዛልት ፔጅ ላይ በመጀመሪያ መገኘት ትችላላችሁ ማለት ነው የሚለው እዚህ ጋር የሚያመለክተው። ሌላው ደግሞ እዚህ ጋር የቱበዲ ቆንጆ ነገሩ ደግሞ ምንድነው? እዚህ ጋር ኮመን ቪዲዮ ታግ ያመጣላችሁ። እዚህ ጋር ለምሳሌ ክሊክ አድርጋችሁ ኮፒ አድርጋችሁ ወይም እንደዚህ አድርጋችሁ ኮፒ ያደረጋችሁ ከናንተ ታጋችሁ ላይ ማስገባት ትችላላችሁ ማለት ነው። እዚህ ጋር ሪዛልት ላይ መጣችሁ ማየት ትችላላችሁ። በነገራችን ላይ የዩቲዩብ ቪዲዮ ከሰራችሁ በኋላ ፈርስት ሪዛልት ፔጅ ላይ ራንክ አድርጋችሁ ሰምበዲ የእናንተን ቪዲዮ ክሊክ ማያደርገው ከሆነ ወይም ተምኔላችሁ አሪፍ ካልሆነ ክሊክ ሳያደርገው ሊያልፍ ይችላል። በዛን ጊዜ ምንድነው የዩቲዩብ አልጎሪዝም አሰራሩ ምንድነው? ኦኬ ይሄን ቪዲዮ ሰዎች ለማዳመጥ ኢንትረስት አይደሉም ይልና ፈርስት ሪዛልት ፔጅ ላይ ተገኝታችሁ ከሆነ ቀስ እያለ እየቀነሰ ከሪዛልት ፔጅ ላይ እያጠፋው ይሄዳል። ለዚህም ነው በጣም ለጀማሪ ዩቲዩበሮች በጣም ስትራግል በጣም ከፍተኛ ነው። ለዚህ ነው ግን መጀመሪያ አፕሎድ እንዳደረጋችሁ በርካታ ሰው ያላችሁ ከሆነ ዩቲዩብ በራሱ የእናንተን ቪዲዮ ፈርስት ሪዛልት ፔጅ ላይ እንዲመጣ ያደርግላችኋል። በሁለተኛ ደረጃ ደግሞ ሰጀስትድ ፔጅ ላይ እንዲመጣ ያደርገዋል ማለት ነው። ግን ለጀማሪ ዩቲዩበሮች ግን መመክራችሁ ምንድነው? ሰርች ኢንጂን ኦፕቲማይዜሽን መስራት መቻል አለባችሁ። ልክ አሁን እንዳሳየዋችሁ ማለት ነው። ሰርች ኢንጂን ኦፕቲማይዜሽን ከሰራችሁ ታይትላችሁ
ሰርቼብል ኤንድ ክሊኬብል ከሆነ እንዲሁም ደግሞ ተምኔላችሁ ሰርቼብል ኤንድ ክሊኬብል ከሆነ በቀላሉ ኦፕቲማይዝ አድርጋችሁ ፈርስት ሪዛልት ፔጅ ላይ መገኘት ትችላላችሁ። ኦኬ ሳጀስትድ ቪዲዮ ማለት አሁን ይሄንን ቪዲዮ እያዳመጣችሁ ለምሳሌ እዚህ ጋር የኔን ቪዲዮ የምታዩበት ጊዜ ሰሞኑን የሰራሁት ቪዲዮ ነው። $1000 ያለምንም ካሜራ ያለምንም ቮይስ ኦቨር ሳልጠቀም $1000 እንዴት ማግኘት በወር $1000 ማግኘት እንችላለን የሚል ቪዲዮ ሰርቻለሁ። እሱንም ገብታችሁ ዩቲዩብ ሆም ፔጅ ላይ ማዳመጥ ትችላላችሁ። ግን ሳጀስትድ ማለት እዚህ ጋር እንደዚሁ ይሄን ቪዲዮ እያዳመጣችሁ በምታዳምጡበት ጊዜ እዚህ ጋር ያመጣላችሁ ቪዲዮዎች ናቸው። ኦኬ እንግዲህ ለዛሬ ያዝኩላችሁ ቪዲዮ ይሄን ይመስል ነበር። ቪዲዮ ከተመቻችሁ ላይክ እና ሼር ማድረጋችሁን እንዳትረሱ። አንድ ሰው ቢያንስ ለአንድ ሰው ሼር ማድረግ አለበት። እንዲሁም ደግሞ በየዕለቱ የምለቃቸው ቪዲዮዎች ውስጥ እንደዚህ አይነትና በኦንላይን ላይ ደግሞ እንዴት ራሳችሁን ማስተር አድርጋችሁ የራሳችሁን ፋይናንሻል ፍሪደም ስፔሻሊ በዩቲዩብ ዙሪያ የራሳችሁን ፋይናንሻል ፍሪደም እንዴት ቢውልድ እንደምታደርጉ በየዕለቱ የምለቃቸው ቪዲዮ እንዳያመልጧችሁ ደግሞ ሰብስክራይብ አድርጋችሁ የደወል ምልክቷን ማብራታችሁን እንዳትረሱ። ስላዳመጣችሁኝ አመሰግናለሁ።